ሰላም ጤና ይስጥልን የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው መረጃ ጊዜ ብትሰሟቸው መልካም ይሆናሉ ካልናቸው መረጃዎች መካከል ዶክተር አብይ አህመድ በጩኸት ስርዓት አይወድቅም አሉ፣ እንዲሁም ደብረጽዮን ገብረ ሚካኤል ህወሓት ለሁለት አልተከፈለም ስለማለታቸው መረጃዎችን ይዘናል። አብራችሁን ቆዩ። በአማራ ክልል ርዕሰ መዲና ባህር ዳር ቅርብ ርቀት ባሉ አካባቢዎች ውጊያዎች ተደረጉ። የክልሉ አንዳንድ ዩኒቨርሲቲዎችም አስተላልፈውት የነበረውን የተማሪዎች ጥሪ ሰርዘዋል። ኮሚሽነሩ ደግሞ እርስ በርስ ሽኩቻና መጠፋፋት ላይ ነን ሲሉ ተናግረዋል። የክልሉ ጦርነት በአየር ኃይሉ ጭምር ታግዞ እየተደረገ ያለ ሲሆን በበርካታ ስፍራዎችም መንገዶች ተዘግተዋል። በትላንትናው ዕለት በምዕራብ ጎጃም ጅጋ ከተማ ውስጥና በዙሪያው የነበረው ውጊያ ላይም ተደጋጋሚ የአየር ጥቃቶች ተፈጽመዋል ተብለዋል። ይሄ ከተማም የመከላከያ ሰራዊት አባላት መምህራንን ጨምሮ 12 ሰላማዊ ዜጎችን ከማረኩ በኋላ ረሽነዋቸዋል በሚል ለጠቅላይ ሚኒስትር አብይ አህመድ በፓርላማ ጥያቄ ቀርቦላቸው ያስተባበሉበት እንደነበርም የሚዘነጋ አይደለም። በዚሁ ከተማ ደንበጫ፣ ቡሬ፣ ፍኖተ ሰላም፣ ሽንዲ፣ ደጋዳሞት አካባቢዎችም በትላንትናው ዕለትም ጠንካራ ውጊያዎች እንደነበሩ ተሰምቷል። በክልሉ ርዕሰ መዲና ባህር ዳር ቅርብ ርቀት ላይ በሚገኙት ዘጌ፣ ጎንባትና ዘንዘልማ ተብለው በሚጠሩ ስፍራዎች ላይም ተኩስ መከፈቱ ነው የተገለጸው። በሰሜን ወሎ ከወልዲያ ቅርብ ርቀት ቃሌም ተብሎ በሚጠራው ቀጠና እንዲሁ ውጊያ ሲደረግም ውሏል። በአማራ ክልል ለ15 ወራት የቀጠለውን ጦርነት የክልሉ ርዕሰ መስተዳደር አቶ አረጋ ከበደም ከዚህ ቀደም ይሄ ጊዜ እንደ ዘመነ መሳፍንት ያለ ነው፣ ሬሳ ስንቆጥር እንውላለን በማለት ገልጸውት እንደነበር አይዘነጋም። ከሰሞኑ የክልሉን አመራሮችና ዜጎች የጅምላ ስርዓትን እየመሩ ከሚገኙት ውስጥ አንዱ የሆኑት የክልሉ ፖሊስ ኮሚሽን ደግሞ እርስ በራሳችን ሽኩቻና መጠፋፋት ላይ ነን ሲሉ ተደምጠዋል። ይህ በእንዲህ እንዳለ የክልሉ አንዳንድ ዩኒቨርሲቲዎችም ጠርተዋቸው የነበሩትን ተማሪዎቻቸውን እንዳትምጡ የሚል ማስታወቂያ እያወጡ ይገኛሉ። በእርግጥ ከሰሞኑ በጅምላ ስርዓቱ ዋና ኢላማ ከተደረጉት መካከል መምህራን በግንባር ቀደምነት ይገኙበታል። በተለያዩ የክልሉ ከፍተኛ የትምህርት ተቋማት ውስጥ የሚያስተምሩ መምህራንም ታፍሰዋል። በትላንትናው ዕለት ደግሞ ዩኒቨርሲቲዎች ለነባር የቅድመ ምረቃ መደበኛ ተማሪዎቻቸው ያስተላለፉትን ጥሪም ሰርዘናል ብለዋል። የደብረ ብርሃን ዩኒቨርሲቲ ለመስከረም 29 ጠርቼ የነበረውን ምዝገባ ላልተወሰነ ጊዜ አራዝም ያለው ሲል ነው የገለጸው። የደብረ ማርቆስ ዩኒቨርሲቲም ተመሳሳይ ማስታወቂያን አሰራጭቷል። የእንጅባራ ዩኒቨርሲቲም በበኩሉ ለጊዜው በ15 ቀናት አራዝም ያለው ሲል አሳውቋል። እነዚህ ዩኒቨርሲቲዎች ያቀረቡት ምክንያት ደግሞ የዝግጅት ጊዜያችንን ባለማጠናቀቃችን ነው የሚል ሆኗል። በክልሉ በጦርነት ሳቢያ በዚህ ዓመት ከ5 ሚሊዮን በላይ ተማሪዎች ወደ ትምህርት ቤት እንዳልሄዱም ይታወቃል። በሌላ ዜና ጠቅላይ ሚኒስትር አብይ አህመድ አደራ አልበላም አሉ። ትልቅ አስተውሎት ያለው የኦሮሞ ሕዝብ ለኢትዮጵያ የተሻለ ነገር ይፈጥራል ሲሉም አክለዋል። ሕዝባዊ በዓላትን ተገን በማድረግ የፖለቲካ ፍላጎታቸውን በማስተላለፍ የሚታወቁት ጠቅላይ ሚኒስትሩ የኢሬቻ በዓልንም እንዲሁ ተጠቅመውበታል ተብሏል። የኦሮሞ ሕዝብ በታሪኩ አይቶት የማያውቀው የሚባልለትን ጭፍጨፋ፣ ስርዓትና እንግልትን ያደረሰበትን የብልጽግናውን መንግስት የሚመሩት ጠቅላይ ሚኒስትሩ ባህር የሆነውን የኦሮሞን ሕዝብ ማድረግ ሸኔን ለመያዝ ይጠቅመናል የሚሉ ሹመኞችም አሏቸው። በጥምቀትና ትንሣኤ ዕለት የኢየሱስን ወንጌል፣ በመውሊድና አረፋ ደግሞ ነቢዩ መሐመድና ቅዱስ ቁርአንን የሚያጣቅሰው የጠቅላይ ሚኒስትሩ መግለጫም ኢሬቻን ደግሞ አባቶቻችንና እናቶቻችን አቆይተው ያወረሱን ማዳላት የሌለው እሴት ነው ብለውታል። ፋይዳ በሌላቸውና ማንም ተነስቶ የግሉና የቡድን ፍላጎቱን ለማሳካት የሚያቀብለን አጀንዳ ላይ ጉልበታችንን አንጨርስ ሲሉ የሚመክሩት ጠቅላይ ሚኒስትሩም ማንም ሲሉ የገለጹትና የግልና የቡድን ሲሉ የፈረጁት ፍላጎት ምን እንደሆነ ግን አላነሱም። የወደቀ ሐሳብ ይዘን መደነቃቀፍ ለውድቀት ነው፣ ወደፊት የሚያስወነጭፈን ጉልበት አይሆንንም ካሉ በኋላ አባቶቻችን ከዚህም ከዚያም ጩኸትና ትችት ስለበረከተ የገነቡትን ስርዓት አልጣሉ እኛም እንዲሆነን ብለዋል። በእርግጥ ጠቅላይ ሚኒስትሩ ወደ ስልጣን የመጡበትን ህዝባዊ ተቃውሞን በአማራ ክልል በሰላማዊ መንገድ ሰልፎች ሲደረጉ የመጣንበትን መንገድ እናውቀዋለን፣ ጩኸት ነው ሲሉ ማጣጣላቸው የሚዘነጋ አይሆንም። በትላንቱ መግለጫቸው ላይ በርከት ያለ ጩኸት ያሉትም ይሁን የወደቀ ሲሉ የገለጹትን ሐሳብ ግን አልሰነዘው። ቀጥለው ማንም ቢሆን ከዚህም ከዚያም ተቀባብሎ በውሸት ቢጮህ ቢረዳዳም የያዝነውን ነገር ከግብ ሳናደርስ አንቀረም በማለት በአንድ አረፍተ ነገር ላይ ብቻ ውሸትና ጩኸት የሚሉትን ጉዳዮች ደጋግመው በመግለጽ ያስቸገራቸውም ይኸው መሆኑን ገልጸዋል። ጠቅላይ ሚኒስትሩ የኢሬቻ በዓልን ሰበብ አድርገው ባስተላለፉት መልእክት አደራም በላምም ብለዋል። የተሰጠን አደራ አለ የሚሉት ጠቅላይ ሚኒስትሩ ይህንን አደራ ሰጠኝ የሚሉት ማንን እንደሆነ ግን አልጠቀሱም።
በመጨረሻም በደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ድርጅቱ አልተከፈለም አለ። እነ ጌታቸው ረዳ ከያዙት ፖለቲካዊ ኃላፊነት እንዲነሱም ጠይቋል። የትግራይ ህዝብንም ድርጅትህን አድም ሲል በነሐሴው ጉባኤ የተመረጠው የቁጥጥር ኮሚሽን ጥሪ አቅርበዋል። ከባለፈው ዓመት መጨረሻ ወራት ጀምሮ ለሁለት መከፈሉ የሚነገርለት ህዝባዊ ወያኔ ሓርነት ትግራይ ህወሓት በደብረጽዮን ገብረ ሚካኤል የሚመራውና በጌታቸው ረዳ የሚመራው በሚል እየተጠራ እንደሆነም ይታወቃል። በደብረጽዮን ገብረ ሚካኤል የሚመራው የተባለ የሚነገርለት የህወሓት ወገን ባሳለፍነው ጊዜ ጉባኤ አድርጎ አዳዲስ አመራሮችን ሲመርጥ፣ የአቶ ጌታቸው ረዳ ህወሓት ደግሞ ህጋዊና ትክክለኛ ያለውን የድርጅቱን ጉባኤ ለማድረግ መወሰኑን አሳውቋል። በደብረጽዮን ገብረ ሚካኤል ህወሓት ውስጥ ተመርጠው ይፋ ከተደረጉ አመራሮች መካከል የቁጥጥር ኮሚሽኑ የሚጠቀስ ሲሆን፣ ይሄ ተቆጣጣሪ ቡድንም ከመስከረም 24 ጀምሮ ስብሰባ ማድረጉንም ገልጿል። ይሄ ኮሚሽንም ከስብሰባው በኋላ በሰጠው መግለጫ ህወሓት ሁለት ጋር የተሰነጠቀ ተደርጎ የሚነገረው ትርክት ህወሓትን ብቻ ሳይሆን ህዝብንም ለአደጋ የሚዳርግ ስለሆነ በጊዜው ሊታረም ይገባል ሲል ለተለያዩ ሚዲያዎች፣ አክቲቪስቶችና ግለሰቦች፣ የፍትህና የጸጥታ ተቋማት እንደዚሁም ሲቪክ ማህበራት ይህንን ተግባርና እንቅስቃሴ አረሙ ሲል ጠይቋል። የድርጅታችን አሰራርና ደንብ ማዕከላዊ ኮሚቴ የዞን አስተዳዳሪ እንደሚሆኑ ያስቀምጣል ያለው የቁጥጥር ኮሚሽኑም አሁን ግን ህግና ተቋማዊ አሰራር ተጥሶ አባላትና አመራሮች በፖለቲካ አመለካከታቸው ከስራ እየታገዱና እየተሰናበቱ ነው ሲልም ከሷል። ክቡራን አድማጮቻችን ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።